ጤና ይስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ለቁርስና ለመክሰስ በጣም ቆንጆ የሆነ ፈጣን የጮርናቄ ወይም የፓስታ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ቪዲዮውን አሰራሩን አይታችሁ ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አመሰግናለሁ። በማቡካበት እቃ ውስጥ 3 ኩባያ ዱቄትና 1 የሾርባ ማንኪያ ቤኪንግ ፓውደር ነፍቻ አስገባለሁ። ዱቄቱ ላይ 1 የሾርባ ማንኪያ ጥቁር አዝሙድ አደርጋለሁ። 1 የሻይ ማንኪያ ጨውና 1 የሾርባ ማንኪያ ስኳር አስገባና በሹካ በደንብ አዋህዳቸዋለሁ። ከማብኳታችን በፊት ጥቁር አዝሙዱን ከዱቄቱ ጋር በደንብ ማደባለቅ አለብን። ዝም ብለን ካቦካነው አንድ ቦታ ላይ ብቻ ቁጭ ስለሚል ከማብኳታችን በፊት በሹካ እንደዚህ በደንብ ያዋሃድን ከዱቄቱ ጋር እናቀላቅለዋለን። በደንብ አቀላቅዬ ጨርሻለሁ። ለብ ያለ ውሃ ጠብ ያደረኩ አቦካዋለሁ። ለሶስት ኩባያው ዱቄት 1 ኩባያ ለብ ያለ ውሃ ነው ተጠቀምኩት። በሹካ በደንብ አቀላቅየዋለሁ። 1 የሾርባ ማንኪያ መህል ዘይት አደርግና በእጅ አብኩቼ መልሳለሁ። አብኩቼ ጨርሻለሁ። ኩፍ እስኪል መጠበቅ አስፈልገንም ቤኪንግ ፓውደር ስለተጠቀምን ቤኪንግ ፓውደሩ ቶሎ ነው ኩፍ የሚያደርግልን። ወደ መጥበሱ ሄዳለሁ። በማንኪያ የቆነጠርኩ ስለሆነ መጥብሰው ሊጡን ላላ አድርገን ያቦካሁት። ድስት ውስጥ ዘይት አድርጌ ሞቆልኛል። ከሊጡ በማንኪያና በሹካ የቆነጠርኩና ያስገባው እጠብሳቸዋለሁ። ጮርናቄው ቆንጆ ሆኖ በስሏል። አወጣዋለሁ። የቀረ ዘይት ካለው እንዲወጣ ቀጥታ ያወጣው ፔፐር ታውል ላይ ነው ማደርገው ወይም ጋዜጣ ላይ ማድረግ እንችላለን። ጮርናቄው ይሄን ይመስላል። በጣም ቆንጆና ልዩ ነው። ለልጅ ላዋቂ በጣም ቆንጆ አሰራር ነው። በፍጥነት የሚደርስ ስለሆነ ለቁርስና ለመክሰስም ልዩ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ቪዲዮውን አይታችሁ ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አመሰግናለሁ። በያላችሁበት ሰላም ሁኑ።